ሀገራዊ ምክክር ሰላምን ለማጽናት ብሎም ሀገርን በተሻለ መሰረት ላይ ለማቆም የተለያዩ የዓለማችን ሀገራት እንደ አይነተኛ መሳሪያ አድርገው ይጠቀሙበታል። ሀገራት ህልውናቸውን የሚፈትኑ ጥያቄዎች በገጠሟቸው ጊዜ፣ ለረጅም ጊዜ የዘለቁ አለመግባባቶችን መፍታት ግድ ባላቸው ጊዜ፣ እንዲሁም ከግጭት ወደ ሰላም ስርዓት መሸጋገርን ባሰቡ ጊዜ ይጠቀሙበታል ሀገራዊ ምክክርን። ሂደቱ አድካሚ አንዳንዴም ተስፋ አስቆራጭ ቢሆንም የተሳካላቸው ሀገራት ለህዝቦቻቸው የተሻለ ማህበራዊ ስርዓትን መፍጠር ችለዋል። እንደ ኬንያ፣ ሱዳን፣ ደቡብ ሱዳን፣ ቱኒዚያ ያሉ ሀገራት ለምሳሌ የፖለቲካ ልዩነቶቻቸውን ለመፍታት ወይም የፖለቲካ ተቋሞቻቸው ህጋዊነት ላይ ጥያቄዎች በተነሱባቸው ወቅቶች ተጠቅመውበታል። እንደ ሩዋንዳና ደቡብ አፍሪካ ያሉ ሀገራት ደግሞ ዋነኛ የሚባሉ ልዩነቶቻቸውን በመፍታት ህዝቦቻቸውን ከመበታተን ሀገራቱንም ከመፈራረስ ታድገዋል። በሀገራችንም የህዝብ ተወካዮች ምክር ቤት በአዋጅ ቁጥር 1265 ህዝባር 2014 የሀገራዊ ምክክር ኮሚሽንን ማቋቋሙ ይታወቃል። በተለያዩ የማህበረሰብ ክፍሎች መካከል እንዲሁም በህዝቦችና በመንግስት መካከል ያለውን ግንኙነት በማሻሻል በጋራ መተማመን ላይ የቆመ የፖለቲካ ስርዓትን መመስረት ተልዕኮ ያደረገ ነው። ታዲያ ተመልካቾቻችን፣ ዛሬ በካሪቦ አፍሪካ ከተጋረጡባቸው አደጋዎች እንዲሁም ህዝቦቻቸው ላነሷቸው ጥያቄዎች በሀገራዊ ምክክር ምላሽ መስጠት የቻሉ የአፍሪካ ሀገራት ልምድን እያነሳን የምናጫወታችሁ ይሆናል። ለዚህም ታዲያ ባልደረባዬ ተረፈ ወርቁ እንደ ወትሮ እዚህ አብሮኝ ይገኛል። እኔ ዘላለም ደምሴ ነኝ። አብራችሁን ቆዩ። ተሬ እንኳን ደህና መጣ። እንኳን ደህና ከበዓል በኋላ ተገናኝተናል። እንግዲህ ዛሬ በዓል ነው ያከበርነው። በእውነት እንደውም አስበን ነበር እኮ የዚህ የድል በዓልን በሰፊው እናከብራለን ብለን። እንግዲህ አይቀርም ወቅቱ ይሄ ወር የግንቦት ወር እንደውም ባለፈው ስንጫወት ነበር። አፍሪካ መንዝ ይባላል፣ የአፍሪካ ወር ነው። እንግዲህ አፍሪካን አፍሪካ ካሰኙ ደግሞ አንዱ የነጻነት ታሪክ ስለሆነ እሱን እያነሳን በሰፊው ወደ ተመልካቾቻችን የምንመለስ ይሆናል። ዛሬ ግን እንዲሁ በዛው ልክ አስፈላጊ ስለሆነ ጉዳይ ልናወራ ነው። እኔ እናንተ የተገናኘ ነው ስለ ሀገራዊ ምክክር ማለት ነው። እስቲ ስለ እሱ አንድ የምትለኝ ነገር ካለ ስለ አስፈላጊነቱ፣ በምን አይነት ሁኔታ ውስጥ ያሉ ሀገራት ይህ የሀገራዊ ምክክር ሂደት ያስፈልጋቸዋል? በመግቢያ ላይ ያነሳቸው ሀሳቦች አሉ ማለት በእርግጥ በሀገራችን ሀገራዊ ምክክር በተመለከተ የተለያዩ ሀሳቦች ይነሳሉ። ግን ምናልባት ጉዳዩን በቅርበት የሚከታተሉ የኢትዮጵያን ፖለቲካ ታሪክ በሚገባ የሚያጠኑ የሚመረምሩ ሰዎች ይሄኛው ምናልባት በሀገር አቀፍ ደረጃ በደንብ ታስቦበት ብዙዎችም ደግሞ በተስፋ የሚጠባበቁት ሀገራዊ ምክክር ነው። ግን ከዛ ባሻገር ግን እንደ ሀገር በእያንዳንዱ በኢትዮጵያ ሕዝቦች መካከል እንዲህ አይነት ስርዓቶች አሉ ማለት ችግሮችን በመነጋገር በመመካከር የመፍታት ባህል በኢትዮጵያ ውስጥ አዲስ ነገር አይደለም። ምናልባት እንግዲህ ካሳለፍነው ረጅም ዘመን ታሪክ አንጻር እንግዲህ አሁን አንተ ጠቅሳል እንግዲህ በካሪቡ አፍሪካ አንተም እንዳልከው ልናነሳ ያሰብናቸው ጉዳዮች እንግዲህ በአፍሪካ ውስጥ ከነበረባቸው የፖለቲካ ክራይሲስ ወይም የፖለቲካ ለመረጋጋት ቀውስ ውስጥ የወጡባቸውን አንዳንድ ሀገራዊ ምክክሮችን ነው እንግዲህ በዋናነት ምሳሌ እያደረግን የእኛንም የኢትዮጵያን አካትን ልናወራ ያሰብ ነው። እና ምናልባት የኢትዮጵያውን የምክክር ሂደት ወይም የምክክር ኮሚሽንን ልዩ የሚያደርገው ጥያቄዎቹ የሚነሱት ከረጅሙ የታሪክና የፖለቲካ ሂደት ውስጥ በጣም የተሰናሰሉና የተጋመደ በመሆኑ ትንሽ ፈታኝ ያደርገዋል ብዬ አስባል። ምክንያቱም እንደሚታወቀው በኢትዮጵያ ሀገራዊ ሀገረ መንግስትም ንበለው የብሔረ መንግስት ግንባታ ሂደት ውስጥ የሚነሱ በጣም ቁልፍ የሆኑ ጥያቄዎች አሉ። እና አሁን አንተ ቅድም የጠቀስካቸው ሀገራት በሞላ ጎደል አብዛኞቹ የፖለቲካል ፓወር ወይም የመንግስት ስልጣንን ሼር የማድረግ ጥያቄ እንጂ መሰረታዊ በሆነው በሀገረ መንግስቱ ወይም በብሔረ መንግስቱ ውስጥ ጥያቄ ኖሮባቸው ለምሳሌ በፖለቲካል ኢንስቲቱሽኖች፣ በህገ መንግስት ላይ፣ በባንዲራ ላይ፣ በሌሎች ሀገራዊ የሀገር ፒላር ወይም ምሰሶ ናቸው በምንላቸው ጉዳዮች ላይ በሚነሳ በዛ መለስ ባሉ ሀሳቦች ላይ ነው። እና የእኛውን ስንቃኘው ግን ከታሪካችን ከዛ ሻገር የሚለው ይህ ምን ያስተ ግግር ምን አስታውስ መሰለ እንግዲህ
የሀገራዊ ምክክር ጉዳይ አን ሀገራት እንግዲህ ፖለቲካዊ ማህበራዊ ቀውስስ በገቡባቸው ጊዜ እንግዲህ ሁሉንም በሚባል ደረጃ የሚመለከታቸውን አካላት ባለድርሻ አካላትን በማሳተፍ ስምምነት ላይ እንዲደርሱ የሚደርሱበትን መድረክ የመፍጠሪያ መንገድ ነውና እንግዲህ ቀደም ያነሳውላ አሁን በእኛም ሀገር መሰረታዊ በሆኑ በስርዓተ መንግስት ግንባታውም ላይ ኔሽን ቢልዲንግ በሚሉትም ዲፈረንሶች በዛ ላይ የሚነሱ ጥያቄዎች አሉ። ቀደም ውጪ ስናወራ ነበር እናንተ ይህ የሀገራዊ ምክክር ለሁለት በጠባቡ ለሁለት አላማዎች ይውላል ተብሎ ይታሰባል አይደል? አንደኛ እንግዲህ ቀለል ያሉ ጥያቄዎች እንደ ህገ መንግስት ማሻሻልን የምርጫ ጉዳይ ለመመለስ ወይም ደግሞ ለክ ደቡብ አፍሪካ ውስጥ እንደነበረው የሁነት ማፈላለግ የሚሉት ነገር አለ። ሰፋ ሲል ደግሞ አጠቃላይ አዲስ የስርዓተ መንግስት የሚመስረትን ሌላ ሶሻል ኮንትራክት የሚፈጠርን ሂደቶችንም ይጨምራልና አንተ ያነሳው እንግዲህ የተለያዩ አፍሪካ ሀገራት ላይ ያየነው ምንድነው የሀገራዊ የራስ እሴትን conflict resolution ምን ለሆነ የሚያርቀንም የሚያነግግረንም አካሄዶች መጠቀም የሚል ነውና ምን ምሳሌ ማንሳት ምን ይችላል ካለ አው ማለት ለዚህ ውይይት ስንዘጋጅ ደግሞ ከዚህ ጉዳይ ላይ በጣም በቀጥታ ያጅ ከሆኑ አንዳንድ ባለሙያዎች ጋር እንዲ ኢንፎርማሊ ለማውራት ሞክሬ ነበርና ከዛም በኋላ ደግሞ ይሄን ዝግጅት ለማዘጋጀት በካሪቦ አፍሪካ ስናስብ አንዳንድ ዶክመንቶችን ለማየት ሞክረ ከዛም በኋላ ደግሞ የራሱ የኢትዮጵያ ሀገራዊ ምክክር ኮሚሽን ወይም ናሽናል ዳያሎግን ድረገጽ ወይም ዌብሳይት ለማየት ሞክሬ ነበርና እዛ ላይ እንደውም የሚለው ምንድነው እዚህ ሀገራዊ ምክክር ሂደት በጣም ትኩረት ማድረግ ያለበት አገር በቀል በሆኑ የንግግ የምክክር የርቅ መፍታት ዘዴዎች ላይ ትኩረት ያደርግ ይላልና እርግጥ ነው ከሌሎቹ ምንወስደው ምንማረው ነገር ይኖራል ያው በውይይታችን ወጥ ሰፋር ግን በእናያቸው አገራት ግን ደግሞ እንደ ኢትዮጵያ ደግሞ ምን አለን በጃችን ላይ የሚለውን ስናይ ይሄ አገራዊ ምክክር ምን ቁጭ ብለን የምንወያይበት ችግሮቻችንን በመነጋገር በመመካከርና በውይይት የምንፈታበት ነገር አብሩ ለሺ ዘመናት ለብዙ ዘመናት የቆየ ባህላዊ እሴታችን ነውና ስለዚህ በአገራችን ውስጥ አሉ እንግዲህ በኦሮሞ ባህል ውስጥ በገዳ ስርዓት ውስጥ ጉማ ምንለው ነገር አለ በአማራ ሽምግልና ወይም ሀበጋር ምንላቸው በአፋርም በስተይ በትግራይም በእያንዳንዱ ማህበረሰብ እንድዝብ ውስጥ እንዲህ አይነት እሴቶች አለኝና አሁን ራሱ እንግዲህ የሀገራዊ ምክክር ኮሚሽኑም በተለይ 3-5 ስትራቴጂክ እቅዱን አይተው እንደሆነ እዛ ላይ ትኩረት መስጠት የሚገባው የማህበረሰቡ ባህላዊ እሴቶች አብሮ የሚያኗኑረውን አብሮ በመተባበር በፍቅር በሰላም በመነጋገር ሂደቱ ስለዘመናት አብሮ የዘለቀ እነዚህ ባህላዊ እሴቶችን የዚህ ሀገራዊ ምክክር ሂደት ውስጥ አካል ማድረግና ይሄን በደም ፕሮሞት አድርጎ ወደምን ፈልጋት ወይም ወደምናልማት ሰላማዊ የሆነች አብረን በጋራ በመተሳሰብ በመፈቃቀም ኖርባት ኢትዮጵያውን ለማድረግ ይሄ አይነት ሀገራዊ ባህላዊና እሴቶቻችን ነው አንተ ሀገር ሀገር በቀል ዕውቀቶችን መጠቀም ስታነሳ እንግዲህ የሀገራዊ ሂሊንግ የማህበራዊ ሂሊንግን ለራሳቸው ካስገኙ ከሰጡ ማህበረሰቦች መካከል የሩዋንዳ ህት ወንድሞቻችን በሰፊ ይነሳል እንግዲህ እነሱ ያለፉበትን መንገር መድገም ነው የሚሆነውና ግን እንደዚህ አንድ ሀገራዊ እንትን አላቸው ልክ በእኛ ሀገር ሀገራዊ ምክክር እንደምንለው አንድ ተርም አለ አንድ ቃል አለና ኦሙሽኪራ ነው የሚሉት እንግዲህ የዚህ ኢኩቪለንት ተርሙ አቻ ቃሉ እኛ እንዳልነው የሀገራዊ ምክክር ነው እንግዲህ በዚህ ስርዓት ውስጥ መድረክ ነው የውይይት መድረክ ነው ተሳታፊዎች ጥያቄ ይጠይቃሉ ልምድ ይጋራሉ ሀገራቸውን በሚመለከቱ ጉዳዮች ላይ ሁሉ ኢቭን አመታዊ መድረክም አላቸው ፕሬዝዳንታቸውን ጥያቄ የሚጠይቁበትና ኡሙሽኪራ ነው ይባላል እሱ አለ በተለይ ከእንግዲህ ከ2003 ጀምሮ ላለፉት አመታት በየአመቱ ይሄ ልምድ አላቸው ፕሬዝዳንታቸውን ያገኙ የሚጠይቁበት ከዛ ባለፈ ደግሞ እርስ በርስ የተገናኙ ወሳኝ ለሆኑ መግባባትን ለሚፈልጉ ጉዳዮች ስብሰባዎችን ያደረጉ ንግግሮችን ያደረጉ እንግዲህ ሩዋንዳ በእያውን እኛ እንትን ስናነሳ ሀገራዊ ምክክር ስናነሳ ሀገራዊ ምክክር በራሱ ብቻውን መፍትሄ አይሆንም እንግዲህ ትልቅ እርምጃ ነው ትልቅ ሂደት ነው ነገር ግን በሌሎች ሂደቶች መደገፍ አለበት አሁን ለምሳሌ እኛ ሀገር እንኳን ብናይ ሀገራዊ ምክክር ጎን ለጎን የሽግግር ፍትህ አለ እና የናሽናል ሂሊንግም የማጣት የትሩዝ ኢን አፍሪካ ውስጥ እንደሆነ አይነት ሌሎች ፖለቲካዊ ማህበራዊ
መፍትሄዎችን የሚሹ ጥያቄዎች አሉ። እነሱ ማገዝ አለባቸው ሀገራዊ ምክክር። እንግዲህ ሩዋንዳን ያነሳን ነበር የዚህ የባኡሙ ሽክራኑ ውስጥ ሩዋንዳ ያላት የኢኮኖሚክ ትራንስፎርሜሽን የግሪነሪ የአካባቢ ጽዳት ትምህርት ላይ ያላቸው እንት እንግዲህ በአንዳንድ ስታንዳርዶች ከአፍሪካ ቀዳሚ የሆነች የመጣችበትና ሀገራዊ ምክክር ምን ያህል ከዛን አይነት ኢንሲደንት ከዛን አይነት ሀገራዊ ክስተት ወጥተው አሁን ያሉበት ሌሎች አፍሪካ ሀገራት የሚቀኑባት ሀገርን እንድትሆን ካስቻሉት ፖለቲካዊ ውሳኔዎች መካከል የዚህን ኡሙሽክራ ነው ወይም ደግሞ የዚህ ናሽ የሀገራዊ ምክክር የሚለው ሂደት ነው። እንግዲህ ትርዬ ቀደም ስናወራ ነበር የሀገራዊ ምክክር ጉዳይ ለአፍሪካዊም ለታዳጊ ሀገራት ብቻ የተሰጠ አይደለም። እንግዲህ ቀደም ከኮሙኒዝም መፈረካከስ በኋላ በምስራቅ አውሮፓ እንደ ጀርመን ምስራቅ ጀርመን እንደ ቼኮስሎቫኪያ ምናም ተጠቅመው ወደ ላቲንም ስቴደና ኮሎምቢያ የፋርክን የረጅም ጊዜ የቆየ ትግል ታስታውሳለህ። ቦሊቪያም አካባቢ ሚድል ኢስት አሁን ለምሳሌ ከዚህ ከአረብ ስፕሪንግስ በኋላ እነ ባህሬንም ተጠቅመው እኛም ሀገር እዚህ ሚድል ኢስት እና ኖርዝ አፍሪካ አካባቢ እና ቱኒዚያ ሊቢያ እንደዚህ እንዳልከው መጠኑና ውጤቱ ይለያያል ይለያያል። አሁን እኛ ሀገር በቅርብ እንደውም ከሚነሱት መካከል በአፍሪካ ቀንድ አካባቢ ሱዳንን ከ2014 ከ2016 ፕሬዝዳንት አልበሺር ኢኒሼት አርገውት እሳቸው የሀገራዊ ምክክር ብለው እንግዲህ ውጤቱ በምን እንደተቀየረ አሁን ሱዳን ያለችበት ሁኔታ አይቶ መፍረድ ይቻላል። ደቡብ ሱዳንም ሳልቫኪር 2017 ላይ በፕሬዝዳንታዊ አዋጅ አቋቁመዋል። ይሄ በደቡብ ሱዳን ያሉ ሁሉም ግጭቶችን ለማስቆም እና በዋና ዋና ሀገራዊ ጉዳዮች ላይ መግባባት ላይ ለመድረስ በሚል ወደ ኋላም ስንሄድ ደግሞ ኬንያ ከ2007 ፕሬዝዳንታዊ ምርጫ በኋላ የተከሰተ ግጭት ነበር። ደማፋሳሽ ብዙዎች የሞቱበት ነው እና እንግዲህ ኬንያን ብቻ ሳይሆኑ የአፍሪካ ህብረትም ገብቶበት ታዋቂ የአፍሪካ ስብናዎች ግለሰቦች አሉበት ፓነል በማቋቋም ጭምር በስልጣን ክፍፍል የተቋጨሉ ተጠቅመውበት ዘልሽ ማስተውሰው። እንግዲህ እንደምታውቁ ኬንያ በረጅም ርቀት ሩጫ ዓለም እኮ ያው ኢትዮጵያና ኬንያ አይደል ፈራረቁት እና ያን ራሱ ኬንያ ባለም አቀፍ መድረክ ያላትን ዝናና ስም ለሀገራዊ ሪኮንሲሊየር ለነበረው የፖለቲካ ተርሞይል ያን አትሌቲክስ ውስጥ ያሉትን የነሱ ብራንድ የሆኑ ሰዎችን ተጠቅመው ለዚህ ከምርጫው በኋላ ለነበረው ደም አፋሳሽ ግጭት እንደገና ኬንያን ወደ ቀደመ ክብሯ ወቀደመ ሰላሟ ለመመለስ አትሌቲክሱንም ተጠቅመውታል። ላንሳል ተዘሰላል ብዬ ነው። እንደውም በዛው እኮ ኬንያ ለረጅም ጊዜ ሲያጨቃጨቃቸው የነበረውን የምርጫ ስርዓት ህገ መንግስታዊ ውሳኔዎችንም በመወሰን የምርጫ ስርዓቱንም በህግ በማሻሻል ጭምር አትሊስት ከነበሩባቸው ጥያቄዎች የነበሩባቸው ጥያቄዎች በተወሰነ መልኩ መልሰዋልን። ስለ ሩዋንዳ ያወራን ነበር እንግዲህ አሁን የዚህ ኡሙሽክራኑን አነሳልና እስኪ ምን ማለት እንችላለን በተጨማሪ ሩዋንዳ በአንደኛው መቶ ክፍለ ዘመን ከተፈጸሙ እጅግ አሰቃቂ ሆኖ እንግዲህ ከናዚ ጀርመን የአይሁድ ልቂት በኋላ የሚጠቀሰው የሩዋንዳው የጄኖሳይድ ነው የዘር ማጥፋት ነውና ምናልባት ዓለም አፉን እጁ ላይ እንዲጭን በሀፍረት ያደረገ በዚህ በአንደኛው መቶ ክፍለ ዘመን ሊፈጸም አለ ሊታሰብ አይችልም በሚባል ደረጃ የተፈጸመ እጅግ አሰቃቂ ሰው ልጆች እልቂት ነው። እና ሩዋንዳ ከዚህ እጅግ አሰቃቂ ከሆነ እልቂት መውጣት የቻሉት በተለይ አንተም አንስተዋል ይሄ ጋቻቻ የሚባል አገር በቀል የሆነ የማህበረሰብ እሴት ነበረ። በእርግጥ ቅድም አንተ ስታነሳ ነበር ማለት አገራዊ ሽግግር ነው የዲያሎግ ወይ ምክክር የሚለው ብቻውን ሰክሰስፉል ሊሆን አይችልም። በተለይ እዚህ ሂደት ውስጥ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ እናቶች፣ ማህበረሰብ ተወካዮች በሙሉ ልባቸው ፈቅደውና አምነው እስካልተሳተፉበት ድረስ ሰክሰስፉል ወይም ውጤታማ ወይም ስኬታማ የሆኑ ነገር ትልቅ ጥያቄ ውስጥ የሚወድቅ ነገር ነው። እና ሩዋንዳ ውስጥ የሆነው ይሄ ነው ማለት ይሄ ጋቻቻ የሚለውን ያው ልክኛ ጉማ እንደምንለው ሽምግልና አህበጋር እንደምንለው አይነት ነገር ነው ከኛ ሀገር ጋር በተነጻጻሪነት ስናየው። እና ያን ማህበራዊ እሴታቸውን ተጠቅመው ሩዋንዳውያን ከዛ እንግዲህ እርስ በርሳቸው ቱናውትሲ ተብሎ የተፋጁበት እንግዲህ ወደ 800 ሺህ እስከ 1 ሚሊዮን የሚያደርሱት ሰዎች አሉ እልቂት የተፈጸመበት ነው። እና ከዛ የወጡበት እንግዲህ ይሄን ማህበራዊ እሴታቸውን ተጠቅመው እርስ በርሳቸው በመነጋገር
በዚህ ሂደት ደግሞ የማኑት አባቶች የሀገር ሽማግሌዎች ፖለቲከኞች ሳይቀር ኮሚትድ ሆነው በመስራታቸው ዛሬ ስታስብ ሩዋንዳ ከ25 ከ20 ምናምን አመት በፊት ከነበረችበት አሰቃቂና የጥልመ ዘመን ውስጥ ወጣ ዛሬ ሩዋንዳ ለአፍሪካ ብቻ አይደለም ለዓለም ሁሉ ተምሳሌት የሆነችበትን የኢኮኖሚ የፖለቲካ መሻሻል ሂደቶች አድርጋ ይደርሳለች እና እንደውም ለዓለም እኔ ከ3 ከ4 አመት በፊት ይመስለኛል የሩዋንዳን ልቂትን በየአመቱ ይዘከር የለ እና አንድ የኒውዮርክ ታይምስ ጋዜጠኛ አንድ የፎቶ ኤግዚቢሽን አዘጋጅታ ነበር አሜሪካን የተባበሩት መንግስታት ጽህፈት ቤት ውስጥና ምንድነው ያደረገችው ሩዋንዳ ውስጥ መጣ በዚህ በሁቱና በሁትስ ልቂት ውስጥ አባት እናትን ወንድም እህትን ከዛም የተገዳደሉ ሰዎችን ግን በዚህ በጋቻቻ በሚለው ማህበራዊ የርቅና የመከክር ዘዴ ፈተው ችግሮች እርቅ ያወረዱ ይቅር የተባባሉ ሰላም ፈጥረው የሚኖሩ ሰዎችን ፎቶግራፍ አንስታ እና የሚገርመው እዛ ፎቶግራፍ ውስጥ ለምሳሌ ሚስቱ የተገደለችበት ከገዳዩ ጋር ተቃቅፎ የተነሳበት በጣም ኤክስፕሬሲቭ የሆነ ማለት ትክክለኛ ጄኒውን የሆነ የቅርታና የምክክር ስሜትን የሚገልጹ የኤግዚቢሽን ኒውዮርክ የተባበሩት መንግስታት ጽፈት ያለ እና ያ የፎቶ አውደሪ ኤግዚቢሽን ብዙ ሰዎች ያዩ ብዙ ሰዎች የጻፉበት ነበር እና ዛሬም ድረስ የሩዋንዳ የዘር ማጥፋት እልቂት በየአመቱ ይዘከራል አሁን በቅርቡም ጠቅላይ ሚኒስትር ተገኝተው ነበር እና ያን ሂደት ሩዋንዳያን በጣም እንግዲህ ምንድን ነው የሚባለው ወገባቸውን አስረው ያን ሰቆቃውን አምቀው ይዘው ግን ደግሞ እንደ ሀገር ሩዋንዳን ሊያሻግር እኛንም እንደ ህዝብ ሊያሻግረን የሚችለው ካሁን ወዲያ ያን ቁስል እያከክን መኖር አይደለም ስለዚህ ያ ቁስል እንዲሽር ቅድም እንዳልከው ካሁን ሂሊንግ ዘ ኔሽን የሚለው ወይም ሀገርን ማዳን የሚለውን ነገር ያን አድርገው ሩዋንዳን ከዛ አሰቃቂ መከራ ዘመን እንድትወጣና ወደ ተስፋ ወዳላት የአፍሪካ በተፈጥሮም በፖለቲካ ስርዓትም ተምሳሌት እንድትሆን ያደረጓት ያን የሽግግር ወይም ያው ትራንዚሽናል ጀስቲስ ብለ ቅድም ያነሳው የሽግግር ጊዜ ፍትህን ከዛ ውጪ ደግሞ የሃይማኖት አባቶች የሀገር ሽማግሌዎች ሀገራዊና ማህበረሰባዊ ሆኑ ተወካዮች በደንብ አክቲቭሊ ኢንጌጅ ስላደረጉ ሩዋንዳ እንግዲህ የኛን እንኳን አሁን የኢሃፓን የነጭ ሽብር ቀይ ሽብርን ብለው በደርግም በዘውዱም ስርዓት በነበረው የለውጥና ሽግግር ሂደት ላይ በዛን ልክ መደገዳደል ውስጥ አልገባንም ግን ደግሞ እነዛ በጣም ማሳካር ነው አይደል የሆነው በጣም ሂውጅ በጣም ጄኖሳይድ ነው ያ በዛ ልክ እኛ ጋር አልሆነም ግን ያኒ ኮን ከባድ ከሆነ ልቂት ውስጥ ወጥተው በመነጋገር በመመካከር ዛሬ ማንም ሩዋንዳዊ ሲጠይቀው ያን መከራ ያን ሰቆቃ ማሰብ ካለፈ ግን ሀገሩ ባለፈችበት የርቅ የመመካከር ሂደት ውስጥ ሩዋንዳን ማስቀጠላቸው ዛሬም ድረስ በዓለም በየትኛውም መድረክ በኩራት የሚናገር እኔ ደግሞ ፐርሰናሊ ተሪዋ ደቡብ አፍሪካ ነው የተማርከው ያለህን ልምዳቃለሁኝ እስኪ እንግዲህ አጠራር ግን እናነሳውና ከዛ በኋላ የሚነሱ አንድ ሁለት ጥያቄዎች ይኖሩኛል። በደቡብ አፍሪካ የነበረው የዚህ የሀገራዊ ምክክር በእኛ እንግዲህ ማዕቀፍ በእኛ ኮንቴክስት ሀገራዊ ምክክር ብንለው ተመሳሳይ ነገር ነው ደቡብ አፍሪካም የተካሄደውና እስኪ እዛ የነበረህን ልምድ ብታጋራል። አዘልሽ አንተ እንግዲህ የሩዋንዳን አንስተሃል ከንባብህም ካያቸውም እንዲሁ እንግዲህ አሁን አንተም እንዳልከው የደቡብ አፍሪካ እርግጥ ከውጭ የመጣ ኃይል ነው ግን ዞሮ ዞሮ ደግሞ ያው አገሪቷ ታሪክ ላይ በጣም ትልቅ ጠባሳ ያስቀመጠ አንድ የታሪክ ምዕራፋቸው ለደቡብ አፍሪካ እና እንግዲህ ደቡብ አፍሪካ ከአፓርታይድ ስርዓት እንዴት ነው ወደ በተነጻጻሪ ወይም በሪላቲቭሊ ነጩም ጥቁሩም ከዛ ህንዶች አሉ እነዚህ ሁሉ የሚኖርባትም ሬንቦ ኔሽን የሚላትም ደቡብ አፍሪካን እውን ያደረጉት አንዱ ይሄ ናሽናል ዳያሎግ ነው መከክርና ከዚያው ደግሞ ይሄ ትሩዝ ኤንድ ሪኮንሲሊየሽን ኮሚሽን ነው ይሄ ትራንዚሽናል ጀስቲስ ወይም የሽግግር ጊዜ ፍትህ ይሄን እንግዲህ አንድ ላይ አድርገው በመጓዘው ደቡብ አፍሪካ ያው ዛሬም ድረስ በአለም ታሪክ ውስጥ እናሳለችና አንድ ጊዜ አንድ ኮርስ ነበረን ዩኒቨርሲቲ ውስጥ የአፍሪካን ቱሪዝም የሚዳስስ ኮርስና መምህራችን አንድ ኬፕ ታውን ውስጥ ጥቁሮች የሚኖሩበት
በቀደማ አፓርታይድ ስርዓት ዘመን ጉሌቱ የሚባል ሰፈር ውስጥ ይዘው ነው ሄዱና አንድ ፋውንዴሽን ነው ትልቅ ፋውንዴሽን እሱን ነው ለማየት ይሄር ነው እና ግን የዛ ፋውንዴሽኑ የሚተረከው ታሪክ ምንድነው ባጭሩ ከጊዜ ማንጻር አንዲት ከካሊፎርኒያ የመጣች ነጭ አሜሪካዊት ኤሚ የምትባል ልጅ ለኤክስቼንጅ ፕሮግራም ደቡብ አፍሪካ ዩኒቨርሲቲ ኦፍ ዌስተርን ኬፕ ስመጣለች። ነጭ ናት። እዛ በነበራት ቆይታ በጣም ትደነግጣለች። ጥቁርና ነጭ ተለያይተው ነው የሚኖሩት። ነጩ የበላይ ነው። ጥቁሩ ነጩ ሰፈር ይመጣው ለማገልገል ለስራ ለባርነት አይነት ነው እንጂ እና በጣም ነው ግራ የገባት እና ነው እኔማ ይሄን ነገር መታገል አለብኝና ከጥቁሮች ተማሪዎች ጋር ህብረት ተፈጥራል። ጥቁሮች ተማሪዎች ለጊዜው ይጠረጥሯታል እኛን ለመሰለል ነው ምናምን ብለው ግን በሂደት በጣም በቅንነትና በንጹህ መንፈስ ትግሉን ጆይን እንዳደረገች ሲያውቁ አብሮ ከሷ ጋር የትግል አጋር ተሆናለች ኤሚ። በሃያዎቹ አመት ውስጥ ያለች የማስተርስ ተማሪ ናትና በዚህ ሂደት ውስጥ ትግሉ ውስጥ የቆየች አብራ ከጥቁሮች ተማሪዎች ጋር ጥሩ ጓደኝነት ፈጥራ አንድ ወቅት ላይ እሷ መኪና ስለነበራት አርብ ላይ ከዩኒቨርሲቲው ጥቁሮች ተማሪዎች ጓደኞቿን ያሽከረከረች ለመሸኘት ኬፕታውን ጉጉሌቱ ሰፈር ትሄዳለች። የጥቁሮች መኖሪያ ሰፈር እነሱን ተማሪዎች እዛ ድሮፕ አድርጋ ሸኝታ ስትመለስ መንገድ ላይ ደቡብ አፍሪካን ጥቁሮች ያገኙዋት እንዴ እነዚህ ነጮች ብለው ደሞ እነሱ እኛን ወደ እነሱ መንደፍ እንዳንቀማ እንዴት ብትደፍር ነው መኪና ያሽከረከረሽ ብለው አው በደም ፍላት በነዴት እዛ መኪና ውስጥ በድንጋይ ይወግሯታል። ያው በዚህ ሂደት ፖሊስ ይመጣል ምናምን ኤሚን በህይወትና በሞት መካከል ወደ ሆስፒታል ይዘዋት ይሄዳሉ። ሆስፒታል ለመትረፍ አልቻለችም። ያው ሞተች። አስክሬኗ ወደ ካሊፎርኒያ ተሸኘ። ያ ከሆነ በኋላ የሳውዝ አፍሪካ ትሩዝ ኤንድ ሪኮንሲሊየሽን ኮሚሽን ሲቋቋም እንግዲህ ኤሚን የገደሉ ደቡብ አፍሪካን ጥቁር ወንድሞች እስር ቤት ነው ያሉት። ስለዚህ ያ ችሎት ደግሞ የኤሚን እናትና አባት ከካሊፎርኒያ አስጠራ። እነዚህን ደግሞ ኤሚን በድንጋይ ወግሮ የገደሉ ችሎት ላይ ቀረቡ። የሆነውን ሁሉ ተነገረ። አማሟቷ መጸጸታቸውን ተናገሩ። እኛ አላወቅንም የትግላችን አጋር መሆኗን። ይሄን የሰሙ ኤሚ አባትና እናት ያሉት ነገር ደግሞ በጣም የሚያስደንቅ ምን አሉ? እኛ ኤሚ አንድ ልጃችን ናት። እንግዲህ ኤሚን ይሆ ዘላለማዊ ማድረግ የምንችለው የኤሚን ገዳዮች በፍጹም ልብ ይቅርታ ማድረጋችን እንዲያውቁልን እንፈልጋለን። ለዚህም ደግሞ በፍጹም ፍቅርና ይቅርታ ማድረጋችን ለመግለጽ እነዚህን ወጣቶች እንድናቅፋቸው ይፈቀድልን ብለው ተቃቅፎ እዛ ችሎት ውስጥ የለቅሶ አይነት ነገር ይሆናል። ያም ብቻ ምን አደረጉ? ኤሚ በህይወት ዘመኗ ለትምህርቷ የቆጠበችው ገንዘብ አለ። እኛም ከሀብታችን ወስደን ኤሚ በመውተችበት ቦታ ላይ ማስተዋሻ እንዲሆን ኤሚ ፋውንዴሽን አቋቁመን እዚህ ደሃ መንደር ውስጥ ያሉ ደቡብ አፍሪካ እነዚህም ከእስር ቤት ተለቀው ወጥተው እዚህ ፋውንዴሽን ውስጥ የራሳቸውን ስራ እየሰሩ ራሳቸውን ቤተሰባቸው አካባቢያቸው እንዲያሻሽሉ ተብሎ ያን እንግዲህ ኤሚን በህይወት ማሮር የምንችሉ ትልቁ ቁም ነገር በመበቀል አይደለም። እንግዲህ ከነዚህ አፍሪካ ሀገራት ከዚህ ከፍርድ ቤቷ ሲን ከፍርድ ቤቷ ትይን ከችሎቷ እምንማረው አንድ ነገር አለ። እዛው ህዝቦች ወይም ደግሞ የሚመለከታቸው አካላት በዚህ ዙሪያ ስንል እንግዲህ የዚህ ሀገራዊ ምክክሩ ውስጥ የሚሳተፉ የሚመለከታቸው አካላት ሁሉ ሳክሪፋይስ መስዋዕት ማድረግ ያለባቸው ነገሮች አሉ። ፍቃደኛ መሆን ያለባቸው መተባበርና በቀን ነገሮችን የማየት ፍላጎት ይኖራቸው እንደሚገባ ያሳያል። ዶክተር የልበይ ደው አፍሪካ ውስጥ ቀርብኝ አንድ ጥያቄ ልጠይቅ እዛው ስለነበርክ ማለት ነው። ምንድነው በደው አፍሪካ የሆነው እንዲሆን ያስቻለው ምንድነው? ዲያሁን ካልነው ከይቅርታም ከምንም በላይ አንድ ዋት ሜክስ ኦር ብሬክስ ቀደም ያልከኝ አንደ ገብቼ ሰዓት ነበርና ዋት ሜክስ ኦር ብሬክስ ናሽናል ዳያሎግ የምትለው ውስጥ የኤሊቱ ትብብር ወይም ተቃውሞ ህዝቡም እንደዚህ ልቡ አለ መከፋፈል ብቻ የተሰኑ ነጥቦች አሉ። ከፖለቲካ ሲስተሙ ስትራክቸሩ እስከ ሌሎች ታያጅ ጉዳዮች ማለት ነውና ማለት በየትኛውም ሀገር ታሪክ ውስጥ ሰዎች መሪን የመከተል ትልቅ ዝንባሌ ያላቸው ምክንያቱም በደቡብ አፍሪካ ታሪክ ውስጥ ምናልባት መበቀል ከነበረባቸው መበቀል የነበረባቸው ኔልሰን ማንዴላ ናቸው አይደል? ምናልባት አንድ ትውልድ ዘመንን እስር ቤት ውስጥ ነው ያሳለፉት። 27 አመት ሙሉ የአንድ ትውልድ እድሜ ነው። ወይም ደ ክሬም የሚባለውን የወጣትነት ዘመናቸውን ያጡበት እሱም ብቻ አይደለም ደግሞ እስር ቤት ውስጥ እንኳን ሆነው የሞቱባቸውን እናታቸውን እንኳን ለአንድ ሰዓት ሄደው መቅበር እንዳይችሉ የአፓርታይድ ስርዓት ማዕቀብ ጥሎባቸው ነበር።
የተገላገራቸው ሚስታቸው የነበረችው ዊኒ ማንዴላ እንኳን እስር ቤት እንድትጠይቃቸው በስድስት ወር ለ30 ደቂቃ ብቻ ሊተፈቀደ ሌላው ቀርቶ እንኳን ከእስር ቤት ማንዴላ ለዊኒ ወይም ዊኒ ለማንዴላ ምትልካቸው ደብዳቤው ሳንሱር እየተደረጉ ነበር እሳቸው የሚደርሳቸው እና ይሄን ሁሉ በደል ይሄን ሁሉ አሰቃቂ የሆነ መከራ የተሸከሙት የህዝባቸውን ቀንበር የተሸከሙት ማንዴላ ከእስር ቤት ሲወጡ ኖ አሉ። በቃ ካሁን ወዲያ ቀርብለናል። አዎ ማለት ካሁን ወዲያ እቺ አገር ይሄን አይነቱን አሰቃቂ የሆነ የመከራ ቀንበር የምትሸከምበት ጫንቃ የላት። መሸከም የምንችለው ጫንቃ ካለን ይቅርታ፣ መሸከም የምንችለው ቀንበር ካለ የፍቅር ቀንበር ነው ካሁን ወዲያ። ስለዚህ እንግዲህ ስቴት ሚዲያው ላይ ወጥተው ነው ካሁን ወዲያ ደቡብ አፍሪካ ነጩም ጥቁሩም እንዱም ቻይናውም በእኩልነት የሚኖርባት ሬምቦ ኔሽን የሚለው ከዛ ነው የመጣ። ስለዚህ ያቸውን ተከትለው አዎ ማሪያቸውን ተከትለው። ስለዚህ ተመሳሳይ ነው ቤትም ዓለም ልክ እንትናም እኮ ሩዋንዳም እንደዛ ነው ሆነው ማለት ፖልካጋሜ አንዲት አየር መንገድ የምትሰራ ጓደኛዬ ከየሩዋንዳ አካባቢ የሩዋንዳ ተወላጆች እዚህ ለስልጠናም ይመጣሉና በጣም ትራንስፎርም አርጋለች ሩዋንዳ በብዙ መልኩ በጣም ሶሻል ትራንስፎርሜሽን እንግዲህ ትምህርት ሌላም ፖለቲካዊ ስርዓት ዲ አላማው ሶሻል ትራንስፎርሜሽን ማምጣት ነው። በጣም ትራንስፎርም አርጋዋልና ህግ በህግ ራሱ ያንን ኢንሳይት ማድረግ ወደ ኋላ ተመለሰ እንዲ እንዲ ማለት በህግ ያስቀጣል የሚል ነውና ሁቱና ሁት እንኳን ማለት አይፈቀድም። እኔ አንድ ጊዜ ዛው ደቡብ አፍሪካ ጠየቅኩኝ ሩዋንዳ ነስብ ከየት ነገር ናችሁ እየጠየቅ ነው ኖ ኖ ኖ አለ ከንትኑ በኋላ እንደዚህ አይነት እንትኛ በህግ አስቀርተናል ሁላችንም ሩዋንዳ ያነን ያለፈ ታሪክ ነው ተምረንበት ተጸጸተንበት ይቅርታ ጠይቀን ያለፍንበት ታሪክ ነውና እንዳልከው ነው ህግ የሚለው ነገር በዛ ልክ ተቀበለውትና ይሄ ኮሚትመንት ያስፈልጋልና ኤሊቱ መሪዎች ሃይማኖት አባቶች ማህበረሰብ ኢንፍሉዌንስ የሚፈጥሩ ኢንክሉዲንግ ሚዲያ ራሱ ሚዲያው በጣም ሚዲያው ላይ እኔ እንደው ሚዲያው ሀገር ወደፊት እና እንደው ሚዲያውን ነጥለን ማንሳት ያለበት ይመስለኛል። የኛም ሀገር ሀገራዊ ምክክር ኮሚሽን አሉ እንቅስቃሴዎች እያየን ነው ግን ኤቨንት ኦሪየንትድ ናቸው ኢቨንት ሲኖራቸው ነው ሚዲያዎች የሚያነሱትና በተከታታይ ልክ እንደ ትምህርት የአዌርነስ ስራዎች መሰራት አለባቸው። ዲካሪቦ አፍሪካም እየሰማችሁን ከሆነ ሀገራዊ ምክክር ኮሚሽን ሰዎቻችን ካሪቦ ሰማሉ ብዬ ተጽፋጋል ያ የተመለከታችሁን ከሆነ ለማስተናገድ እኛም ዝግጁ ነን ምናምን ማለት ነው። በደም መሰራት ያለበት ጉዳይ ይመስለኛል መልእ የምክንያቱም ሀገራዊ አንድነታችን ላይ ህልውናችን ላይ አደጋ የጋረጡ ጥያቄዎች ስላሉ እነሱ ደግሞ የሚመለሱት በዚህ ሂደት ነው ብለን ስለምናስብ ሚዲያውም ከዚህ በተሻለ መስራት አለበት ብለን አስባለን። ትሪ አው ለዚህ ደግሞ እኛ በቂ የባህል ሴት ሶሻል ካፒታል ያለን ህዝቦች ነን ማለት አው ለበዛ አንጻር እንድታይ ነው ሪካሪዋ አፍሪካ ይሄን ርዕሰ ጉዳይ ወደ መድረክ ሲያመጣው አይደል። እዚህ ጋር ያመሰግናለሁ እኔ ማመሰግናለሁ ተመልካቾቻችን በካሪቦ አፍሪካ ዛሬ የሀገራዊ ምክክር ጉዳይና የተለያዩ የአፍሪካ ሀገራትን ልምዶች ያነሳን አጥር ያለ ውይይት ከባልደረባዬ ከተረፈ ወርቁ ጋር አድርገናል። ሳምንት እንግዲህ በዚህ ጉዳይ ላይ የምንቆይ ይሆናል። ለዚህም ታዲያ ከኢትዮጵያ ሀገራዊ ምክክር ኮሚሽን እንግዳ ጋብዘን እንግዲህ እናንተም ጥያቄዎች ካሏችሁ ልትልኩልን ትችላላችሁ እንድናነሳላችሁ እንድንጠይቅላችሁ የምትፈልጓቸው ጥያቄዎች ካላችሁ። ለዛሬ የነበረን ቆይታ በዚህ ይቋጫል። እስከ ሳምንት መልካም ጊዜ.